ወደ አዶቢ ፎቶሾፕ ቢጊነር ቱ አድቫንስ የትሬኒንግ ኮርስ በሰላም መጥቶላችኋለሁ። ስሜ መቼም ያው እስካሁን በፌስቡክ ፕሮፋይል ላይ የምታውቁኝ ተዋውቃችሁኛል። ዳዊት ለገሰ እባላለሁ። ይህንን ኮርስ ሙሉ ለሙሉ በዩዴሚ የሚሰጥ ኮርስ ነበረ። እኔ በጣም ብዙ ጥያቄ ስላገኘሁበት ለእናንተ ደግሞ በሚመች መልክ አድርግቼ እንደ ልክ ዩዴሚ ላይ እንዳለው ወደ 63 አርቲክል አለው ቪዲዮ 15 ቻፕተሮች ናቸው። ሁሉንም አስተካክዬላችኋለሁ። በተጨማሪ ደግሞ እንደ ቦነስ የአዶቢ ሲሲ ፉል ማስተር ማለት ነው። ሁሉንም ለምሳሌ እንደ ኢሉስትሬተር፣ አዶቢ ዲዛይን ኤቭሪቲንግ ሁሉንም ያካትተውን ላይሰንስድ ሶፍትዌር ሰጥቻችኋለሁ። ምንም ክራክ ምናምን መፈለግ አይጠበቅባቸውም። በተጨማሪ የተለያዩ እንደ ፎንትስ፣ ግራፊክስ ፓኬጆች ምናምን አሉ። የፕሮጀክት ፋይሉንም ኢንክሉዲንግ አንድ ላይ እዛው ማቴሪያሉ ላይ ታገኙታላችሁ ማለት ነው። እና ይሄን ያህል ካልኩኝ ወደ ውስጥ ደግሞ ኮምፒውተር ላይ ገብቼ እንዴት ሬጂስተር አድርጋችሁ ወደ ኮርሱ መግባት እንደምትችሉ አብረን እናያለን። እሺ መልካም ቀን። እሺ አሁን ደግሞ ኮምፒውተር ላይ ገብቼ ኮርሱ እንዴት ሬጂስተር እንደምታደርጉ አሳያችኋለሁ። አሁን በዌብ ብራውዘር ራሴ ወደ ሊንኩ ጽፌ ነው የምገባው። እናንተ ግን ሊንኩን እኔ ስለማስቀምጥላችሁ ችግር የለም። ሊንኩን ተከተላችሁ ወደ ኮርስ ሆም ፔጁ ላይ መሄድ ይቻላል። ኦኬ ሶሪ እዚህ ጋር ዩአርኤል ስህተት አለ። davidmarketsuccess.com ነው የሚለው። ኦኬ እንደምታዩት ሆም ፔጁ ይሄን ነው የሚመስለው። ያ ዌብሳይቱ ገና አዲስ ነው። ወደፊት ደግሞ አዳዲስ ኮርሶች በመለቅ ሰዓት እዚሁ ፔጅ ላይ ነው የምታገኙት። ለጊዜው አሁን የተዘጋጀው የአዶቢ ፎቶሾፕ ነው እና ይሄን እንደምታዩት አዶቢ ፎቶሾፕ ይላል። ዋጋው 750 ነበር ያሰብኩት፣ ግን የሆነ ከሰዎች አስተያየት ትንሽ ይበዛል አፎርድ ማድረግ አንችልም ስላሉኝ ወደ 450 ብር አውርጄዋለሁ። ይሄንን በመጫን ምን እንደሚመስል ማየት ይቻላል ዝርዝሩ። ይሄን እንደምታዩት ፎቶሾፕ ቢጊነር ቱ አድቫንስ ነው የሚለው። ይሄ ማንበብ ትችላላችሁ ራሳችሁ። ከዛ የኮርሱን ኮንቴንቶች ደግሞ ቶታሊ ምን እንደሚመስል እዚህ ጋር በዲቴል ያስቀምጠዋል። ልክ እንዳልኳችሁ 16 አርቲክሎች አሉት። ጌቲንግ ስታርትድ ፎቶሾፕ ቤዚክስ ሌየርስ ምናምን እያለ 16 አርቲክል አሉ። እያንዳንዱ ደግሞ የአርቲክሎቹ ቶፒክ አሉ ማለት ነው። አሁን እዚህ ስገቡ የመጀመሪያው ላይ ምንድነው የምታገኙት? የኮርስ ኢንትሮዳክሽን ቪዲዮ አለ። አዶቢ ማስተር ሶፍትዌሩ፣ ፕሮጀክት ሪሶርስ አለ፣ ፕሮጀክት ፋይል አለን፣ ፍሪ አይካን ሶፍትዌር አለ። አማሪክ እና እንግሊሽ ቤስት ፎንት ወደ 3000 አካባቢ ይሆናሉ። ቤስት ብዬ ያስቀመጥኳቸው ራሴ ብዙ ጊዜ የምጠቀማቸው ፎንቶች ናቸው። ሌላ ደግሞ ከለር ሴሌክሽን ቱልስ ምናምን ሶፍትዌሮች ናቸው እዚህ ውስጥ የምታገኙት። በመቀጠል ከሁለተኛው ጀምሮ ግን ሙሉ የኮርሱ ቪዲዮ ይጀምራል ማለት ነው። ኦኬ ልክ እንደምታዩት አሁን እዚህ ጋር የሎክ አይካን አለው። ይሄ ምንድነው በክፍያ ስለሆነ ለጊዜው ተቆልፏል ማለት ነው። እዚህ ጋር አርቱ ካርት የሚለውን በተን በመጫን ኮርሱን መግዛት ይችላሉ። እንደምታዩት ሎጊን ይላችኋል። ከዚህ በፊት ተጠቃሚ ከሆናችሁ ሎጊን ማድረግ ትችላላችሁ፣ ግን አዲስ ከሆናችሁ ሬጂስተር ነው የምትሉት። ይህን ቪዲዮ ያዘጋጀሁት ለምንድነው አሁን አንዳንድ ሰው የኮርሱን ኮንቴንት ካላያችሁ አናምንም ወይ ፌክ ነው ምናምን ልትሉ ስለምትችሉ ብዬ ነው። አሁን ራሴን ሬጂስተር እንደ ስቱደንት አድርጌ ያሳያችኋለሁ። ኦኬ ፓስወርዴን 2 ያስገብቻለሁ። አሁን ሬጂስተር ነው የምለው። ሬጂስተር እንዳልኩት ቀጥታ ወደ ኦኬ ከዚህ በፊት ለሙከራ ይሄንን ኢሜል ተጠቅሜዋለሁ፣ ይቅርታ። ሰው ሌላ ኢሜል አስገባለሁ። ኦኬ ሬጂስተር እለዋለሁ። ሬጂስተር እንዳልኩት ወደ ቅድሙ ወደ መግዣው ፎርም ይመልሰኛል ማለት ነው። እንደምታዩት አሁን ዳሽቦርድ ላይ ገባው ማለት ነው። ሎጊን አድርግቻለሁ። እዚህ ጋር ያው ሄሎ ዳዊት ይለናል። ዳሽቦርድ ኤሪያ ፕሮፋይልስ ምናምን አሉ። ማስተካከል የሚፈልገው ወደፊት ይሄንን ማስተካከል ይችላል። ስቲል ግን አሁንም እንደምታዩት ኮርሱ ሎክድ ነው። ለምንድነው? ምክንያቱም ክፍያውን ስላልፈጸመ ነው። ወደ ክፍያው ፔጅ ላይ ለመድረስ አሁንም ድጋሚ አርቱ ካርት እንለዋለን። ከዛም በኋላ አሁን ካርት ውስጥ ከተነዋል። ቪው ካርትስ ነው የምለው ከዚህ በኋላ
እንደምታዩት ያው ካርት ውስጥ ገብቷል 450 ብር ይለናል። ከዚህም ውጪ ደግሞ አሁን አንዳንዶችን ሰፖርት ለማድረግ የኩፖን ኮድ ያዘጋጀሁት አለ። ሊሚትድ ለሆኑ ሰዎች ነው የሚሰጠው። ያንን ኩፖን ካላችሁ እዚህ ጋር አስገብታችሁ ታፕ ላይ ስትሉት ዲስካውንት ሊሆንላችኋል ማለት ነው። ኖርማል ፕራይሱ ግን 450 ነው። ፕሮሲድ ብላችሁ ወደ ቼክ አውት ፎርሙ ትሄዳላችሁ። ከዛ ልክ ይሄኛውን ኮምፕሊት ከማድረጋችሁ በፊት ድጋሚ ዩዘር ኔማችሁን ስማችሁ ምናምን እንድታስገቡ ይጠይቃል። ይሄ ካምፓኒ ፕሮፋይል መዝለል ትችላላችሁ። ቀይ ስታር ያለባቸው ግን መሞላት ያለባቸው ነው። ስትሪት አድሬስ የሚለው አሁን እኔ የራሴን አድሬስ ምናምን መሙላት እችላለሁ። ሲቲ ያለኝ ዚፕ ኮዱን 00 አድርጋችሁ መሙላት ትችላላችሁ። ምክንያቱም ኢትዮጵያ ውስጥ ብዙ ጊዜ ዚፕ ኮድ ስለሌለ በዜሮ መሙላት ትችላላችሁ። ስልኩ ቁጥር መጠቀም ትችላላችሁ ስልካችሁን። ከዛ እዚህ ጋር እንደምታዩት ፔመንቱ በዳይሬክት ባንክ ትራንስፈር ነው። ሜክ ዩር ፔመንት ዳይሬክትሊ ኢንቱ ማይ ባንክ አካውንት ነው የሚለው። ኦርደር ሰመሪው እዚህ ጋር ያሳየናል። ልክ ይሄን ኢንፎርሜሽን ከሞላን በኋላ ኮምፕሊት ፔመንት ነው የምትሉት። ልክ ይሄን እንዳላችሁት ኦኬ የተዘለለ ፊልድ አለ መሰለኝ። ኦኬ ቢሊንግ ስቴት ኢዝ ሪኳየርድ ይላል ያልሞላሁት። ኦኬ እዚህ ጋር ኦሮሚያ ነው። ኦኬ በቃ አሁን አይ ቲንክ ወደ ቼክ አውት ይወስደኛል። ኮምፕሊት ፔመንት እለዋለሁ። ከዚህ በኋላ የባንክ ዲቴይልን ነው የሚያሳያችሁ። በዛ መሰረት ያው ታንክ ዩ ኦርደራችሁ ሪሲቭድ ሆኗል ይለናል። አሁን ልክ ክፍያ ሲፈጽሙ እንደ ሪፈረንስ ነምበር ይሄን መጠቀም ይችላሉ 8103 እና ከምንም በላይ ግን ማስታወስ ያለባችሁ እዚህ ጋር ማንበብ ይችላሉ። ልክ ይሄንን ዌብሳይት ላይ ሬጂስተር ባደረጋችሁበት ስም ነው ባንክ የምታስገቡት ማለት ነው። በራሳችሁ መሆኑን ቼክ ለማድረግ እና ለኔ ቨርቲፋይ ለማድረግ እንዲመቸኝ ነው። ይሄው ባንክ አካውንት ስሜ ዳዊት ለገሰ ወርቁ ነው። ኮሜርሻል ባንክ ኦፍ ኢትዮጵያ ነው። አካውንት ነምበር ይሄ ነው። በዚህ እንዳስገባችሁ እኔ ፔመንቱ እንደገባልኝ አፕሩቭ አድርግላችኋለሁ ማለት ነው። ወይም ተጨማሪ ነገር እኔን አሁን ለምሳሌ አፕሩቫሉ ከቆየባችሁ በዚህ ስልክ ቁጥር ተጠቅማችሁ ደውላችሁ ማናገር ትችላላችሁ። ይሄ የኔ ስልክ ቁጥር ነው። በዚህ ደውላችሁ ኮርሱን ልቀቅልን ማለት ትችላላችሁ ማለት ነው። ይሄንን ፔጅ ከጨረሳችሁ በኋላ በቀላሉ አሁን እዚህ ጋር ትመጡና ዳሽቦርድስ ኢንሮልድ ኮርስ ላይ መሄድ ትችላላችሁ። ግን አሁን እዚህ ጋር ስታተሱ ስቲል ፔንዲንግ ነው የሚሆነው። ምክንያቱም እኔ አፕሩቭ ያደረኩት ነገር የለም ኖ ዳታ አቬሌብል ነው የሚለው እና በዚህ ሰዓት ፓኒክ እንዳትሆኑ ቅድም ባሳየዋችሁ ወይም አሁን እዚህ ነግራችኋለሁ 0931 460641 ላይ ደውላችሁ አፕሩቫሉን ነኝ ብላችሁ መጠየቅ ትችላላችሁ። ምክንያቱም ምንም አክቲቭ ኮርስ ምናምን ከከፈላችሁ በኋላ ላይታይ ይችላል። ምክንያቱም እኔ ነኝ ማኑዋሊ አፕሩቭ ማድረግላችሁ ማለት ነው ፔመንት መከፈሉን አይቼ። ኦኬ አሁን ይሄንን ቪዲዮ እዚህ ጋር ላቁመውና ተመልሼ መጥቼ አፕሩቭድ ከሆነ በኋላ ምን እንዳይመስል ደግሞ ይሄን ፔጅ አሳያችኋለሁ። በእርግጠኝነት ኮርሱን እዚህ ጋር ማግኘት እንችላለን ማለት ነው። እንደምትመለከቱት ቅድም አልነበረም። አሁን እኔ አፕሩቭ ስላረኩለት ሬጂስተር ልክ ያረኩት ስታርት ለርኒንግ ብሎ የፎቶሾፕ ፋይሉን ያመጣልኛል ማለት ነው። ይዘቱን በትንሹ አብረን እንመልከት። እንደምትመለከቱት ቅድም እዚህ ጋር ሎክድ የነበሩ ፋይሎች ኦልሬዲ አንሎክድ ሆነዋል። የመጀመሪያው ፋይል እንደነገርኳችሁ ኢንትሮዳክሽን ነው እና ጀስት ፕሌይ ብዬ ምን እንደሚመስል ስለ ኢንትሮዳክሽኑ ትንሽ ላሳያችሁ። In this video, I'll just tell you a little bit more about me. Took a great first step to learning Photoshop and understanding this amazing application so that you can create amazing graphics and beautiful images. My name is Phil Ebener, and I first wanted to say thank you for enrolling in this course. In this video, I'll just tell you a little bit more about me and how this course works so that you can have the most success. ስለ ቀጣይ አዶቢ ማስተር ያልኳችሁ ይሄ ነው። ያው ፉል ላይሰንስድ ሶፍትዌር አስቀምጬላችኋለሁ እዚህ ጋር ዳውንሎድ ነው የምታደርጉት። በተጨማሪ የፕሮጀክቱን ሪሶርስ ፋይል አሉ። ፕሮጀክት ደግሞ ፋይል ፒኤስዲ አሉ። ለምሳሌ አሁን እናንተ ቪዲዮን የተከተላችሁ የምትሄዱ ሰዓት ስህተት እንኳን ከተፈጠረ የፕሮጀክት ፒኤስዲ ፋይሉን ከፍታችሁ ደግሞ እንዴት አድርጎ እንደሰሩት በዲቴል ራሳችሁ ማጥናት ትችላላችሁ ማለት ነው። ፋይሎቹን አንድ ላይ አታች ስላደረግ ነው ዳውንሎድ አድርጋችሁ ማየት ነው። እንደዚህ ያረኩ ብዙ ተጨማሪ አዲሽናል እናንተን ይጠቅማል ያልኳቸውን ሶፍትዌሮች ለምሳሌ አሁን ይሄ አይካን ሶፍትዌር ነው። ይሄ ደግሞ አማሪክ እና እንግሊሽ ፎንት ነው። እኔ ረጅም ጊዜ ሰራውባቸው የግራፊክስ መርጬ ያስቀምጥኳቸው ፎንቶች ናቸው። እስከ 3000 ይደርሳሉ። ከለር ሴሌክሽን ቱል ሶፍትዌሮች አሉ። በተጨማሪ ደግሞ እነኚህ
እያንዳንዳቸው ኮርሶቹን ማየት ትችላላችሁ ማለት ነው። እና ሌላኛው ምንድነው እዚህ ጋር ልነግራችሁ የፈለኩት ላይክ ኮርሱን ሳዘጋጀው ሁለት አይዲያ ነው። መጀመሪያ ላይክ ይሄንን ሎክ ላረጋው አስቤ ነበር። ማለትም ለምሳሌ አሁን ኢንትሮዳክሽኑን አይታችሁ ሳትጨርሱ ወደ ቀጣዩ ስቴፕ መሄድ እንዳትችሉ ማለት ነው። በዚህ ወይ እኔም እርግጠኛ ሆናለሁ ማለት ነው እናንተ ሙሉ ኮርሱ እንደወሰዳችሁ። ግን ሳስበው በጣም ረጅም ነው። አሁን ይሄ ኮርስ ወደ 63 ቪዲዮ ነው ያለው። እንደምታዩት 16 ቻፕተር ነው። እያንዳንዱ ውስጥ አሁን እዚህ ጋር አንድ ፍሬ ያለ ይሄ ኮንክሉዥን ስለሆነ ነው 3 2 3 3 5 እያለ ኢን ዲቴል በጣም ብዙ ናቸው ወደ ውስጥ ያሉት ማለት ነው። እና ከ30 ምናምን ሰዓታት በላይ ነው አሁን ይሄ አጠቃላይ ኮርሱ። እና ላይክ እንደነገርኳችሁ ፍሮም ቢግነር ቱ አድቫንስ ስለሆነ ለጀማሪዎች እንደ ቀደም እንደነገርኳችሁ ሎክ ባረገው ይጠቅም ነበር። እያንዳንዱ ስቴፕ እያያችሁ እንድትሄዱ ያስገድዳችሁ ነበር። ግን ኢንተርሚዲየት እና አድቫንስ ለሆኑ ሰዎች ደግሞ ይሄን ሁሉ ቪዲዮ ማየት ላይጠበቅባችሁ ይችላል። ሶ ፍሪሊ እንደፈለጋችሁ የምትፈልጉትን ቻፕተር እየዘለላችሁ የሚጠቅመኛል የምትሉትን ቪዲዮ እየከፈታችሁ መለማመድ ትችላላችሁ ማለት ነው። ለሁሉም እንዲሆን ስላሰብኩ ነው ይሄንን ኦፕን ያደረኩላችሁ። በእርግጠኝነት በዚህ ኮርስ ደግሞ እንደምትጠቀሙበት እርግጠኛ ነኝ። ፖሲቢሊቲው አሁን ለምሳሌ ይሄን ኮርስ በመግዛት የምንጠቀማለሁ ብሎ ሊያስቡ ይችላል። እና ጀስት አሁን ብራግ ማድረግ እንዳይሆንብኝና ሲምፕሊ አሁን እኔ አሁን በዚህ ዊክ ሴኩር ያደረኩትን የፍሪላንስ ጃብ ላሳያችሁ። ለዛውም ላይክ ፍሪላንሰርስ ኦር ኤኒ ጊግስ ዌብሳይት ላይ ገብቼ ሳይሆን ፌስቡክ ግሩፕ ላይ የቢዝነስ ግሩፖች አሉ። እዛ ላይ ኢንቮልቭድ ሆኜ በዚሁ ሳምንት ውስጥ ሴኩር ያደረኩትን አንድ ቢዝነስ ዝም ብዬ ላሳያችሁና ኦኬ ያ ፋትዋ ቶሬ ትባላለች። ላይክ ሺ ቨርጂኒያ ላይ ነው የምትኖረው እና የዲኤምቪ አሜሪካ ውስጥ ዲኤምቪ ኤሪያ ላይ የቢዝነስ ግሩፕ አለ። እዛ ውስጥ በጣም ነው ኢንቮልቭ ማድረገው እና እዛ ጋር የሆነ ኩዌሽን አንስታ ነበር ላይክ ዲዛይነር ፈልጌ ነው ምናምን ብላ። ከዛ እኔ ሪኩዌስት አረኩላት፣ ሜሴጅ ላኪልኝ አልኳት። እሷ ያው ጀመረችው። ሄሎ ዳዊት ብላ አይ ኒድ ፕሮሞሽናል አይተም ፎር ስታርትአፕ ካምፓኒ ቲ-ሸርት መግ ኢትሲ and like I tell her like sure I can design you the graphics and this is urgent like she says this is a small company and we need t-shirts promotional item like እና ዴድላይኑ መች ነው ምናምን ስላት በዲሴምበር ነው አለችኝ። I can only provide you with the design I can provide print service አልኳት። ይሄን ስላት እሷ ምን አለችኝ ዲዛይን ኦልሬዲ እኛ ደግሞ የካምፓኒው ሎጎዎች ምናምን ስለሆነ እንዲታተም ይፈልጉት አለን ስትለኝ ኦልሬዲ ኦፖርቹኒቲው ሚስ ላደርግ ምን አልኩኝ ኦንላይን ሰርቪሶች አሉ። ከዚህ በፊት ምን ራሴ እንደዚህ ፕሪንት ኦን ዲማንድ ሰርቪሶች አሉ መጠቀማቸው አሜሪካ ላይ ላሉ ኦልሬዲ ኦንላይን አዛችሁ ኢቭን ግራፊክስ ሰርታችሁ መሸጥ ይቻላል። ስለሱ ኢን ዲቴል በሌላ ቪዲዮ ብዙ ጊዜ ላወራችሁ እችላለሁ። ግን አሁን እዚህ ጋር ላሳያችሁ የፈለኩት ምንድነው ኦፖርቹኒቲውን እንዴት ማግኘት እንደምትችሉ ነው። በቀላሉ አሁን ኦልሬዲ የሚያስፈልጋችሁ መጀመሪያ ምንድነው ናውሌጁ ነው። ናውሌጁ ካለ በኮንፊደንስ ለማንም ሴል ማድረግ ትችላላችሁ ማለት ነው። ላይክ ሺ ቲል ላይክ ነገርኳት በኦንላይን ማክሲመም 7 ዴይ ነው ዴሊቨር የሚያደርጉት እና I can take care of it ምናምን አልኳት። like she says okay how does it work we need cap pen and tote bag and I told her sure I can give you an estimate if you can provide me the quantity for all item in your address so calculate the shipping and she says like 200 t-shirts 100 caps pens tote bags ይሄ ማለት ምንድነው 200 ቲሸርት 100 ካፕ 100 ፔን እና 100 ባግ ነው የሚፈልጉት። እና እኔ ነገርኳት ላይክ ኦንላይን የምጠቀመው ፕላትፎርም ላይ እነኚህ ማግኘት ይችላል 200 ቲሸርት ካፖቹ ምናምን አሉ። ፔንሱን ግን ማግኘት ስላልቻልኩ ነገርኳት። እሺ ሴስ በቃ ችግር የለም የፔኑ ይቅርና ሌላውን ኤስቲሜት ነገርኝ ስትለኝ እዚህ ጋር ኤስቲሜት አወጣውላት ማለት ነው። I try to find the service competitive pricing እና ወደ ቶታሉ ብቻ ወደ 4000 ምናምን ሆኗል። እና ዴሊቨሪው ዲሴምበር 12 ነበር። እሷ የምትፈልገው ከዛ በፊት ስለነበር ፋስት ዴሊቨሪ ሲሆን ትንሽ ፕራይስ እንደሚጨምር ነግሬያት ወደ 4360 this is the price for 200 t-shirts 100 bag እናለች። ከዛም በኋላ ነገርኳት if this work for you I can assist you ምናምን ብዬ እስከ ኖቬምበር 28 30 ደርስልሻለሁ አልኳት። እና ቶታል የቲሸርቱን የያንዳንዱ ዲቴል አኩላት። እሷ በቮይስ በቃ ላይክ በኢሜል እንድናወራ ምናምን ነገረች። ኦኬ ኖ ፕሮብለም በዲጂታል ማርኬቲንግ ነው መሰራው በዛ ዌብሳይት እናወራ ብዬ ኮንቨርሴሽኑ ጨርስ ላይክ ኢማጂን ላይክ አሁን this $4360 ቶታል አይተም ነው ግን እኔ ከዚህ ላይ ወደ 700 ምናምን ዶላር ፕሮፊት ነው ማገኝበት ማለት ነው። እና አሁንም ብራግ አረግ ምናምን እንድትሆኑ ይፈልጊ አይደለም ግን ለእናንተ ፖሲቢሊቲውን እንድትረዱ ነው። ምንድነው አሁን ቤኔፊቱ የሚለው እንድታቁት ነው። በእርግጠኝነት ደግሞ ከዚህም ኮርስ በኋላ ይሄን ኮርስ ከወሰዳችሁ በኋላ በነፃ ደግሞ እኔ እንዴት ፍሪላንሲንግ ጊጎችን እንዴት ኦንላይን ማግኘት እንደምትችሉ እንዴት ክላይንት ሃንት አድርጋችሁ እነኚህ ሰርቪሶች ደግሞ
ከተማራችሁ በኋላ ሴል ማድረግ እንደምትችሉ በሚቀጥለው ደግሞ ፍሪ ኮርስ ነው መለቅላችሁ ምክንያቱም ኦሬዲ ይሄን ባይ ስላደረጋችሁ ችግር የለውም ይሄንን ኮርስ ተከታትሎ የምትጨርሱት አሁን ፖይንት ይዝላችኋል አሁን እዚህ ጋር እንደምታዩት አይቶታል ፕሮግረስ 0 ነው የእናንተ ፕሮግረስ መርቶ ደርሶ ኮምፕሊትድ ሲሆን እኔ ጋር ኖቲፊኬሽን ስለሚገባ ኮምፕሊት ላደረጋችሁ ሰዎች ደግሞ ፐርሰናሊ ኮንሳልቴሽን ስለምሰጥ ተደዋውለን ደግሞ የሆነ ጊዜ እንዴት ወደ ኦንላይን ቢዝነሱ ኢንቮልቭ መሆን እንደምትችሉ ላስረዳችሁ እችላለሁ ኮርሱን ስለገዛችሁ በጣም አመሰግናለሁ መልካም እድል